ሰላም ጤና ይስጥልን። የተወደዳችሁ የአርቴንደርዝ ሚዲያ ቤተሰቦች እንደምን አላችሁ? ይህ ጥበብና ጤና ነው። ዛሬ እንደተለመደው አዲስ የጤና መረጃ ይዤላችሁ መጥቻለሁ። በዛ ጉዳይ ጥቂት አፍታዎችን የምንወስድ ይሆናል። በዚህ ቅጽበት ይህን ቪዲዮ የምታዩ እህት ወንድሞቼ፣ ይህን ቪዲዮ ላይክ በማድረግ እንድትጀምሩ ጠይቃችኋለሁ። ምክንያቱም ላይክ አድርጎ መጀመር ይህን የጤና ይህን ጠቃሚ የጤና ቻናል ማየት ለሚፈልጉ ሰዎች የዩቲዩብ አልጎሪዝም በጣም ፕሮሞት ስለሚያደርገው ላይክ በአድርጋችሁ እንድትጀምሩ ጠይቃችኋለሁ። ስለዚህ ምንድነው ኤክስፔክት የማደርገው? ይሄን ቪዲዮ የሚያዩ የአርቴንደርዝ ሚዲያ ተከታዮች ላይክ በማድረግ ይጀምራሉ ብዬ አስባለሁ። ስለዚህ 1000 ቪው 1000 ላይክ እጠብቃለሁ ማለት ነው። ይሄን ካልኩ ዛሬ የምንወያየው ስለ ኢንፈርቲሊቲ ነው፣ ስለ መካንነት የምንወያይ ይሆናል። ይህን የመወያያ ነጥብ ብዙ የአርቴንደርዝ ሚዲያ ቤተሰቦች በተደጋጋሚ በግል የቴሌግራም ቻናል እንዲሁም ደግሞ በለቀኳቸው የዩቲዩብ ቪዲዮዎች ላይ ኮሜንት ሴክሽን ላይ ያስቀምጣሉ በተደጋጋሚ። ስለዚህ ልክ ነው፣ እጅግ በጣም ጠቃሚ የሆነ የጤና ጉዳይ ነው። ስለዚህ ዛሬ በሱ ጉዳይ ጥቂት ነገሮች እንወያያለን ማለት ነው። ስለዚህ ሁሌ መካንነትን ስናስብ በተናጠል አይደለም፣ እንደ ጥንድ ነው የምናስበው። ስለዚህ አጠቃላይ የሕክምና ምርመራው ሂደቱም ሁልጊዜ መተባበርን፣ በጥንዶች መካከል መተሳሰብን፣ ግልጸኝነትን፣ በጋራ በአንዱ ችግር አንዱ መቆምን የሚያሳይ እጅግ የተወሳሰበ የጤና ችግር ስለሆነ ዛሬም የምንወያየው በሴቷ በኩል መካንነት የሚያመጡ ጉዳዮችን ስለ መካንነት፣ መካንነትን ሊያስከትሉ የሚችሉ የጤና እክሎችን፣ የአኗኗር ዘይቤዎች ምን እንደሆኑ የምንወያይ ይሆናል ማለት ነው። ምርመራ አለው፣ ይህ መካንነት ምርመራ አለው። ኢንፈርቲሊቲ ኢቫሉዌሽን ቴስት አለው፣ ምርመራ አለው። ስለዚህ ያ ምርመራ እንግዲህ በፐርሰንት የተከፋፈለ ነው። ምርመራው እንግዲህ በጥንዶቹ ሄደው ይመረመራሉ። ከመቶ ፐርሰንት ነው የሚያዘው ማለት ነው። ስለዚህ በዚህ የምርመራ ሂደት ውስጥ እንግዲህ ጥናቶች የሚያሳዩት አብዛኛው 70% የሚሆኑት የመካንነት ጉዳዮች የሚያያዙት ከሴቷ በኩል ነው። 30% የሚሆኑት ደግሞ ከወንድየው ጋር የሚያያዙ ነው የሚሆነው ማለት ነው። ስለዚህ ሁሌ መካንነትን ስናስብ ኢንፈርቲሊቲን በምናስብበት ጊዜ ጥንዶች ቁጭ ብለው ተመካክረው ነው ወደ ሕክምና ቦታ መሄድ ያለባቸው። እያንዳንዱ እርምጃዎቻቸው በጋራ ጥንዳቸውን ያማከረ መሆን መቻል አለበት ማለት ነው። ስለዚህ አብዛኛውን 70% የሚይዘውን የኢንፈርቲሊቲ የመካንነት ችግሮች የሚከሰቱት ከሴቷ በኩል ስለሆነ እነሱ ጉዳዮች የምንወያይ ይሆናል ማለት ነው። ኢንፈርቲሊቲ እንዴት ነው የምንረዳው? ኢንፈርቲሊቲ ማለት ምን ማለት ነው? መካንነት ምን ማለት ነው የሚለውን መወያየት አስፈላጊ ይመስለኛል። ስለዚህ በሕክምና ውስጥ ኢንፈርቲሊቲ ወይም መካንነት ትርጓሜ ያለው ስለዚህ ይህ ትርጓሜ እንደ ሴቷ የእድሜ ገደብ ይለያያል። የመጀመሪያው አንድ ሴት እድሜዋ ከ16 እስከ 35 ባለው እድሜ ውስጥ ሲሆን ኢንፈርቲሊቲ አተረጓጎሙ ይለያል። ሁለተኛ ከ35 እስከ 45 ዓመት ባለው እድሜ ያለች ሴት ሲሆን ደግሞ ትርጓሜው በተመሳሳይ የተለየ ይሆናል። ስለዚህ አንዲት ሴት መካንነት ልትጠረጥር የምትችለው እድሜዋ ከ16 እስከ 35 ዓመት በሚሆንበት ጊዜ ከጥንዷ ጋር ወይም ደግሞ ከትዳር አጋሯ ጋር አብራ እየኖረች በአንድ ዓመት ውስጥ ማርገዝ ካልቻለች እች ሴት ኢንፈርቲሊቲን ወይም ደግሞ መካንነትን ልጠረጥር ትችላለች ማለት ነው። ይሄ ጥርጣሬ ነው። በአንድ ዓመት ውስጥ ማርገዝ ካልቻለች ኢንፈርቲሊቲን ወይም ደግሞ መካንነትን ልጠረጥር ትችላለች። በዚህ አንድ ዓመት ውስጥ ግን ሁለት ነገሮች አሉ። አንደኛ መደበኛ ወይም ደግሞ ሬጉላር የሆነ የግብረ ስጋ ግንኙነት ከጥንዷ ጋር የምታረግ ከሆነ፣ መደበኛ ሲባል የሬጉላር ሴክሹዋል አክቲቪቲ የምታካሄድ ከሆነ፣ ይህ እንግዲህ በእድሜ የተለያየ ሊሆን ይችላል። በአቨሬጅ ግን በሳምንት ውስጥ ከሁለትና ከዛ በላይ በቂ የሆነ የወሲብ ግንኙነት የምታረግ ሴት መሆን አለባት። አንድ ምንም አይነት የወሊድ መከላከያ የማትጠቀም ከሆነ ነው ይሄ ዴፊኒሽን የሚሰራው። ሁለተኛው የሕክምና ትርጓሜ ይህን መካንነትን በተመለከተ እድሜያቸው ከ35 እስከ 45 ባሉት ሲሆኑ በዚህ ጊዜ እንግዲህ አንድ ሴት መካንነት ልጠረጥር የምችለው ከጥንድ ዋጋ ወይም ከትዳር አጋሯ ጋር
አብራ ይኖረች በስድስት ወር ውስጥ ማርገዝ ካልቻለች እንግዲህ ቀድመም እንደነገርኳችሁ በዚህ ስድስት ወር ውስጥ ምንም አይነት የወሊድ መከላከያ ካልተጠቀመች እንዲሁም ሁለትና ከዛ በላይ በቂ የሆነ ወሲባዊ ግንኙነት ከጥንዷ ወይም ከትዳር አጋሯ ጋር የምታካሄድ ከሆነ እና በዚህ ፔሪድ ውስጥ በስድስት ወር ውስጥ ማርገዝ ካልቻለች ኢንፈርቲሊቲን ሰስፔክት ማድረግ ትችላለች ማለት ነው። እንግዲህ ይሄኛው ስድስት ወር የሆነበት ምክንያት እድሜ በተለይ ከ35 ዓመት በኋላ በሴቷ እንቁርጢ ውስጥ የሚኖሩት የእንቁላል መጠኖች እየቀነሱ ስለሚመጡ የማርገዝ እድል እየቀነሰ ስለሚመጣ እድሜውን አንድ ዓመት አናስጠብቅም። ስለዚህ በስድስት ወር ውስጥ ፌል ካረገ እርግዝና ኤክስፔክት ካል እርግዝና ኢንሹርድ ካልተደረገ የኢንፈርቲሊቲ ሰስፔክት ይደረጋል። ሕክምና ምርመራ ማድረግ እንዳለባት የሕክምና ዶክመንቶች ያስቀምጣሉ ማለት ነው። እንደምታውቁት እንግዲህ ሁሌ በየወሩ የወር አበባ ይመጣል፣ በየወሩ እርግዝናን ኤክስፔክት ይደረጋል። ስለዚህ በአንድ የሜንስትራል ሳይክል በአንድ ወር ውስጥ አንዲት ሴት የማርገዝ እድሉ 25% ነው። 25% ነው። ይህን ካልኩ እንግዲህ በሴቷ በኩል 70% የሚሆኑት የመካንነት ጉዳዮች የሚያያዙት ከሴቷ በኩል ነው ብያቸዋለሁ። 30% ከወንድየው። ስለዚህ የወንድየውን በሚቀጥለው ቪዲዮ የምንወያይ ይሆናል። በአሁነኛው ቪዲዮ ግን ከሴቷ መካንነት ጋር ሊያያዙ የሚችሉ ጉዳዮች ምንድን ናቸው የሚለውን የምንወያየው ነው። በነገራችን ላይ ሁልጊዜ ኢንፈርቲሊቲን ወይም ደግሞ መካንነትን ስናስብ ሶስት ነገሮችን ማሰብ መቻል አለብን። ሪፕሮዳክቲቭ አክሲስ የሚባል አለ። ይህ እንግዲህ አጠቃላይ ስነ ተዋልዶ የእርግዝና ሂደቶች ከተረገዙ በኋላ ለመረገዝም የሚኖረው ፕሮሰስ። ሁለተኛ ነገር ደግሞ የመራቢያ አካል ጤንነት የሚወሰነው በሶስት የሰውነታችን ክፍሎች ነው። አንደኛው ቅድም እንደነገርኳቸው በዋናነት ኦቫሪ ወይም ደግሞ እንቁርጥ የሚባለው የሴቷ የሰውነት ክፍል ነው ወይም የመራቢያ አካል ነው። ኦቫሪ የሚባለው እንቁርጥ የሚባለው ሁለተኛው ይህን እንቁርጥን የሚቆጣጠረው አንቴሪየር ፒቲተሪ ወይም ደግሞ እጢ አለ። ያ እጢ ፒቲተሪ ይባላል። በሶስተኛ ደረጃ ይህን እጢ የሚቆጣጠረው ደግሞ የአእምሮ ክፍል አለ፣ ሃይፖታለመስ የሚባል። ስለዚህ ሃይፖታለመስ፣ ቅድም የነገርኳቸው እጢና እንቁልጢ፣ እነዚህ አክሲሶች እርስ በርስ እየተመጋገቡ ነው እንግዲህ ይህን የስነ ተዋልዶ ጤንነት የሚጠብቁ። ስለዚህ አእምሮ ላይ ችግር ሲኖር፣ ሃይፖታለመስ ያልኳቸው ላይ ችግር ሲኖር፣ አሁንም ስነ ተዋልዶ ላይ ችግር ያጋጥማል። እጢው ላይም የፒቲተሪ ያልኳቸው የእጢ አይነት ላይም ችግር ሲኖር አሁንም በስነ ተዋልዶ ላይ አሉታዊ ችግር ያመጣል። ሶስተኛ ኦቫሪ ላይም ችግር ሲኖር፣ እንቁልጥ ያልኳቸው ላይም ችግር ሲኖር በተመሳሳይ ስነ ተዋልዶ አፌክት ይደረጋል። ይሄ ብቻ አይደለም፣ ሌሎች የመራቢያ አካላት የማህፀን በር እና ብልት አካባቢ ያሉ ጤናዎችም ይህን የስነ ተዋልዶ አፌክት ሊያደርጉ ይችላሉ። ነገር ግን በዋናነት እነዚህ ሶስት የሰውነታችን ክፍሎች ጤናማነት እጅግ ለስነ ተዋልዶ መሰረታዊ ነው ማለት ነው። ስለዚህ መካንነት የሚመጣው ወይ አእምሮ ላይ ችግር ሲኖር ነው፣ ሃይፖታለመስ ያልኳችሁ በአግባቡ መልእክት ለእጢው ሳይልክ ሲቀር ነው። እጢው እንግዲህ ይሄን መልእክት ተቀብሎ ተርጉሞ ወደ እንቁልጢ መልእክት ሳይልክ ሲቀር ነው። ወይም ደግሞ እንቁልጢ ከእጢውና ከአእምሮ የተላከውን መልእክት በደንብ ተገንዝቦ ወደ ተግባር መለወጥ አይችል ሲቀር ይህ መካንነት ሊመጣ ይችላል። ከዚህ ከሶስቱ አክሲስ ውስጥ ውጭ ደግሞ ከሃይፖታለመስ ፒቲተሪ ኦቫሪያን አክሲስ ካልኳችሁ ውጭ ደግሞ ሌሎች ጉዳዮች አሉ ይህን አፌክት የሚያደርጉ። ለምሳሌ ሌሎች ሆርሞኖች፣ የታይሮይድ ሆርሞን ፕሮላክቲን የምንላቸው ብዙ ሌሎች ሆርሞኖች አሉ፣ ይሄን መካንነትን እንዲመጣ እንዲባባስ የራሳቸውን አሉታዊ ተጽዕኖ የሚያደርጉ ማለት ነው። ስለዚህ ወደ ቀጥታ ወደ ምክንያቶቹ በምንገባበት ጊዜ ከመካንነት ጋር የሚያያዙ የመጀመሪያውና ዋነኛው ፋክተር ከእንቁልጢ ጋር የተያያዙ ጉዳዮች ናቸው። እንግዲህ እንደምታውቁት የወር አበባ ዑደት በየወሩ በ14ኛው ቀን ዩዥዋሊ በ14ኛው ቀን ከእንቁልጢ እንቁላል ይለቀቃል። ያ እንቁላል እንግዲህ ከወንድየው የዘር ፍሬ ጋር በመገናኘት ነው ጽንስ የሚፈጠረው። ስለዚህ ይች ኦቫሪ ወይም ደግሞ እንቁርጢ በየወሩ ዑደቱን ጠብቃ ጤናማ የሆነ እንቁላል ካላከች
አሁንም መካንነት የመምጣት እድሉ ከፍተኛ ነው ማለት ነው። ስለዚህ ለምንድን ነው ኦቫሪ ወቅቱን የጠበቀ ጥራቱን የጠበቀ በቁጥርም በኳሊቲም ጥሩ የሆነ እንቁላል የማትለቀው ብለን በምናይበት ጊዜ እሷን እንዲህ እንዳትሰራ አፌክት የሚያደርጉ ነገሮች አሉ። የመጀመሪያው ቅድም እንደነገርኳቸው የሶስቱ አክሲሶች ግንኙነት ነው። ከአእምሮ ከእጢውና ከኦቫሪው ጋር ከእንቁልጢው ጋር ያለው ይህ ግንኙነት በጣም ጤናማ ካልሆነ፣ ይህ ተግባቦት ወይም ደግሞ ኮሚኒኬሽን ጤናማ ካልሆነ ከአእምሮ የሚላከው ሆርሞን ወይ ካነሰ ወይ ከበዛ ወይም ደግሞ ኦቫሪ ይህን የተላከውን ሆርሞን ተቀብላ አድርጊ የተባለችውን የማታረግ ከሆነ አሁንም በቁጥርም በመጠንም ጥራቱን የጠበቀ እንቁላል ከማህፀን ላይ ይለቀቅ ይችላል ማለት ነው። ሁለተኛው እንቁልጢን የሚያጠቁ በሽታዎች ናቸው። እነዚህ እንግዲህ ሲስት ሊሆን ይችላል። እዚህ ኦቫሪ ላይ ፈሳሽ የቋጠሩ ሌሎች ፎሊክሎች በሚኖሩበት ጊዜ ይሄን አፌክት ያደርጋል። ፈሳሽ የቋጠሩ ከትንሽ ከረጢቶች ኦቫሪ ላይ በሚኖሩበት ጊዜ ኦቫሪ ስራዋ እንዳትሰራ በየወሩ ይህን እንቁላል እንዳትለቅ ሊያግዱ ይችላል። ስለዚህ እነዚህ በፈሳሽ የቋጠሩ ትናንሽ ከረጢቶች በመጠን ትንሽ ከሆኑ ተጠርገው ሊወጡ ይችላሉ። ነገር ግን በጣም በሳይዝ ኤክስቴንሲቭ ከሆኑ ብዙ ከሆኑ ግን ትንሽ ተጠርገው ለመውጣት ሊያስቸግሩ ይችላሉ። ሌላው ደግሞ እንግዲህ አንዳንዴ ፕሪማቹርሊ ቶሎ ብሎ በእንቁልጢ ውስጥ ያሉት የእንቁላል መጠኖች ሊያልቁ ይችላል። በቃ ዘ ባደስት ዋን ይሄ ነው። እንግዲህ እንቁልጢ ውስጥ ያሉት እንቁላሎች ቶሎ ካለቁ ማለቅ ኤክስፔክት የሚደረጉት እንግዲህ ከ45 ዓመት በኋላ ነው እንዲያልቅ ኤክስፔክት የሚደረጉ። ነገር ግን ኤርሊ እነዚህ እንቁላሎች ካለቁ አሁንም ይሄ መካንነቱ ሊመጣ ይችላል ማለት ነው። ሌላውና ልናሻሽለው የሚገባ የዚህም የአርት ኢንደርዚ ሚዲያም ትልቅ ትኩረት ሁሌ የሚሆነው አንዳንድ የአኗኗር ዘይቤዎች ይህን መካንነትን ፕሮሞት ሊያደርጉ ይችላሉ፣ ይህን መካንነትን ሊያመጡ ይችላሉ። አንደኛው ምንድን ነው? እጅግ መጠኑን ያለፈ ጭንቀት። በጭንቀት የሚጠቁ ሰዎች፣ በትንሹም በትልቁ የሚጨናነቁ ሰዎች ይሄ ቅድም እንደነገርኳቸው በአእምሮ በእጢውና በእንቁልጢ መካከል ያለው ስነ ተግባቦት ሲግኒፊካንትሊ ይጎዳል ማለት ነው። ስለዚህ ይህን ተከትሎ አሁንም ይሄ መካንነት ሊመጣ ይችላል። ሌላው ከመጠን ያለፈ ክብደት መጨመርና መቀነስ፣ ሁለቱም ኤክሴሲቭ ዌይት ጌንም ኤክሴሲቭ ዌይት ሎስም ይህን የስነ ተዋልዶን ጉዳይ ሊጎዳ ይችላል ማለት ነው። ስለዚህ ክብደትን መቆጣጠር አንድም ይሄ ፈርቲሊቲን ወይም ደግሞ ውልደትን ሜንቴን ለማድረግ እጅግ ጠቃሚ ነው ማለት። ስለዚህ ክብደት በጣም እንድትወፍሩም በጣም እንድትከሱም አይፈለግም። በሶስተኛ ደረጃ ከልክ ያለፈ በጣም አስጨናቂ የሆነ የስፖርት አይነት ኤክስቴንሲቭ የሆነ አስጨናቂ ስትሬኒየስ የሆነ ፊዚካል ኤክሰርሳይዝ ማድረግ አሁንም መካንነትን ፕሮሞት ከሚያደርጉ ፋክተሮች ውስጥ ነው ማለት ነው። በሁለተኛ ደረጃ ቅድም ከነገርኳቸው ከሶስቱ ከአእምሮ ከእጢውና ከእንቁልጢ ውጪ ያሉ ሌሎች ሆርሞኖችም ይህን ስነ ተዋልዶ አፌክት ሊያደርጉ ይችላሉ። ከእነሱ ሆርሞኖች ውስጥ የመጀመሪያው ታይሮይድ ሆርሞን ነው። ታይሮይድ የሚባለው ሆርሞን መካንነትን በቀጥታ ባያመጣም መካንነትን ሊያመጡ የሚችሉ ሂደቶችን ሊደግፍ ይችላል ማለት ነው። እሱ ጋር የሚያደርገው ምንድነው? ቅድም እንደነገርኳቸው እንግዲህ እንቁልጢ ይህን የምትለቃቸው የሴትነት ሆርሞኖች አሉ። እነዚያ የሴትነት ሆርሞኖች የሚለቀቁት ከኦቫሪ ነው። እነዚህ የሴትነት ሆርሞኖች ከተለቀቁ በኋላ በሴቷ የደም ስር በሙሉ ሰርኩሌት መደረግ አለባቸው፣ መጓጓዝ አለባቸው። ያን የሚያጓጉዝ ፕሮቲኖች አሉ፣ ተሸካሚ ፕሮቲኖች፣ ሴክስ ሆርሞን ባይንዲንግ ግሎቢን የሚባሉ ፕሮቲኖች አሉ። ስለዚህ የታይሮይድ የሚባለው ሆርሞን እነዛ ታይሮይድ ማን ነው? ይሄን የሴትነት ሆርሞን ተሸካሚ ፕሮቲኖች በብዛት እንዲመረቱ ሊያደርግ ይችላል። ሁለተኛ ነገር ደግሞ መጠኑ ሲያንስ እንዳይመረቱ ሊያደርግ ይችላል። ስለዚህ ከመጠን በላይ ሲመረቱ፣ በትንሹ ሲመረቱ ጉዳት አለ። ለምሳሌ ይሄ ቅድም ያልኳችሁ የሴትነት ሆርሞን ተሸካሚ ፕሮቲን ከመጠን በላይ ከተመረተ አክቲቭ የሆነ በደም ስር ይሄን ተግባር የሚሰራ የማህፀን እድገትን እንዲፋፋ የሚያደርግ ይሄ የማህፀን በር እንዲያድግ እንዲፋፋ የሚያደርግ
የማህፀን ግድግዳ ጽንስን ለመቀበል ዝግጁ እንዲሆን የሚያደርጉትን አክቲቭ ሆርሞኖች በደም ውስጥ ያሳንሳቸዋል። አብዛኛዎቹን ሆርሞኖች ያጣብቅና ይዟቸው ይዞራል ማለት ነው። ስለዚህ ሰራቸውን የሚሰሩ አክቲቭ የሆኑ ሆርሞኖች በሴቷ የደም ስር ውስጥ ያንሳሉ ማለት ነው። ሁለተኛ ይህ ተሸካሚ ፕሮቲን ቢያንስስ ምንድነው ችግሩ? ይህ ተሸካሚ ፕሮቲን በሚያንስበት ጊዜ ደግሞ የሴትነት ሆርሞን በደም በሚዞርበት ጊዜ እሱን የሚገሉ ሌሎች ኤንዛይሞች አሉ። እነዛ ኤንዛይሞች የታለመለት ዓላማ ላይ ሳይደርስ በመንገድ ላይ ያስቀሩታል። ስለዚህ የዚህ ተሸካሚ ሆርሞን መጠኑ ሲያንስም መጠኑ ሲበዛም አሉታዊ ተጽዕኖ አለው። ስለዚህ ታይሮይድ ሆርሞን ይህን በማድረግ ነው እንግዲህ መካንነትን ፕሮሞት የሚያደርገው። እንደውም አንዷ የአርቴንደርዝ ሚዲያ ቤተሰብ ከትናንት ወዲያ ይመስለኛል ይህን ጥያቄ ጠይቃኝ ነበረ። ስለዚህ እንዴት ነው ታይሮይድ ሆርሞን መካንነትን የሚያመጣው? ሆስፒታል እጄ ታይሮይድ ሆርሞን የተለክቶ በጣም ዝቅተኛ ነው፣ መውለድ አልችል ይሆናል ብዬ የተጨነቁን አለች። በቀጥታ የታይሮይድ ሆርሞን በቀጥታ መካንነት አያመጣም። ይህን በማድረግ ነው መካንነትን ፕሮሞት የሚያደርገው ማለት ነው። በሁለተኛ ሌላ ሆርሞን ምንድነው? ፕሮላክቲን የሚባለው ሆርሞን። በደማቸው ውስጥ ፕሮላክቲን ከፍተኛ የሆነባቸው ሴቶች ቅድም እንደነገርኳቸው ከአእምሮ የሚለቀቀውን ሆርሞን በመቀነስ እጢውና እንቁልጢ እንዳይግባቡ ያደርጋል። ፕሮላክቲን የሚባለው ሆርሞን በጣም በብዙ የሚለቀቀው ሴት ልጅ ከወለደች በኋላ ልጇን በምታጠባበት ጊዜ ነው። ልጇን በምታጠባበት ጊዜ ሴት ልጅ የማታረግዝበት ሚስጥር ይሄ ፕሮላክቲን የሚባለው ሆርሞን በከፍተኛ ስለሚመረት ነው። ልጁ ጡቷን ሰክል ባረገ በጠባ ጊዜ በሴቷ አእምሮ ውስጥ ከፍተኛ የሆነ ፕሮላክቲን ሰክሬት ይደረጋል። ያ ፕሮላክቲን ከአእምሮ የሚለቀቀውን እጢውንና እንቁልጢውን የሚቆጣጠር በየወሩ የወሩን ዑደት ጠብቆ የሚለቀቀውን እንቁልጢ እንዳይለቀቅ የሚያደርግ ሆርሞን ፕሮላክቲን ማለት። ስለዚህ ይህ ፕሮላክቲን ደረጃዎች አሉት። በሴቷ ሆርሞን ውስጥ ፕሮላክቲን በከፍተኛ ከጨመረ ምንም አይነት የወር አበባ ላታይ ትችላለች። ለዛ ነው ሴቶች ለስድስት ወር ሊሆን ይችላል፣ ለአራት ወር ሊሆን ይችላል፣ ለሶስት ወር ሊሆን ይችላል፣ በኮንቲኒስ ሊያጠብቅ ከሆነ የወር አበባ ማየት ይሄ ፕሮላክቲን ከፍተኛ ሰክሬሽን ስላለው ይሄ ፕሮላክቲን ደግሞ ኦቭሌሽን ውጻት የሚባለው በየወሩ የሚኖረው ውጻት ስለሚከላከል ነው ማለት ነው። ስለዚህ ሴቶች ላይ ፕሮላክቲን ሊጨምር ይችላል ሳያጠቡ ማለት ነው። ስለዚህ የማታጠባት ሴት ላይ ከፍተኛ ፕሮላክቲን ካለ መካን የሚሆን እድል አላት ማለት ነው። በተለይ ከ50 ናኖግራም ፐር ሚሊሜትር በአንድ ሚሊሜትር ውስጥ ከ50 ናኖግራም በላይ የፕሮላክቲን መጠን ካለ መካን የሚሆን እድል ከፍተኛ ነው። ይሄ ከአእምሮ የሚለቀቀውን ሆርሞን ጎናዶትሮፒን ሪሊዚንግ ሆርሞን የሚባለው እሱ እንዳይለቀቅ ስለሚያደርግ መካንነትን ፕሮሞት ያደርጋል ማለት ነው። ሌላው ሶስተኛው ከመካንነት ጋር የሚያያዘው ከማህፀን ጤንነት ጋር የተያያዘ። ስለዚህ እንግዲህ ጽንሱ ከተፈጠረ በኋላ በየወሩ የተለቀቀችው እንቁላልና የወንድየው ዘር ፍሬ ከተገናኙ በኋላ ጽንስ ተፈጥሯል። ያ ጽንስ እንግዲህ ወዴት ነው ሂዶ እድገቱን የሚቋጨው? ማህፀን ላይ፣ የማህፀን ግድግዳ ላይ። ስለዚህ ያ የማህፀን ግድግዳ የመጣውን ጽንስ ለመቀበል ዝግጁ ካልሆነ ፌቨሬብል የሆነ ምቹ የሆነ ለስላሳ የሆነ የማህፀን ግድግዳ ከሌለ የመጣው ጽንስ ይጨነግፋል ማለት ነው። ስለዚህ ይህን የሚያጠቁ በሽታዎች አሉ። አንደኛው በሽታ እንግዲህ ፋይብሮይኖይድ የሚባል እዛ ጋር የማህፀን ግድግዳ ላይ የሚፈጠሩ ነጠብጣቦች ናቸው። እነዚህ ነጠብጣቦች ያን የማህፀን ግድግዳ ምን ያደርጉታል? ራፍ ያደርጉታል፣ ጠንካራ ያደርጉታል። ስለዚህ የመጣው ጽንስ አታችመንቱን ወይም ደግሞ እዛ ጋር የማህፀን ግድግዳ ጋር ሳይለጠፍ ምቹ ሁኔታ ስለማይኖር ጽንሱ የሚወርድበት ሁኔታ አለ ማለት ነው። ሌላው እዛ ጋር አሁንም የሚኖሩ ሲስቶች ይኖራሉ። ውሃ የቆጠሩ ከረጢቶች የማህፀን ግድግዳ ላይ ሊኖሩ ይችላሉ። እነዚህ ሲስቶች አሁንም ለአታችመንት የመጣውን ጽንስ ለመቀበል ዝግጁ ስላልሆኑ ማህፀን ለመጣው ጽንስ ምቹ አይሆንም። ስለዚህ አቦርሽን ወይም ሚስካሬጅን ፕሮሞት የሚያደርጉ ናቸው ማለት ነው። በአራተኛ ደረጃ የቱቢያል ፋክተር የሚባሉት ናቸው። እንግዲህ ቱቢያል ፋክተር ማለት እንቁላሏና የወንድየው የዘር ፍሬ የሚገናኙበት ቦታ ፋሎፓን ቲዩብ ነው የሚባለው።
የፋሎፒያንት የሚባለው እንግዲህ ትቦ ነው፣ ገመድ ነው የሚመስል ክፍት፣ በውስጡ ክፍት የሆነ ትቦ ነው። ማን ከማን ጋር የሚያገናኘው? እንቁልጤ ከማህፀን ግድግዳ የሚያገናኝ ገመድ ነው ማለት ነው። ስለዚህ እንቁላሏ ከእንቁልጤ ከተለቀቀች በኋላ በወሲብ ግንኙነት ደግሞ የወንድ የወይዘር ፍሬ በማህፀን ግድግዳ አልፎ ቲቧ ላይ ሲደርስ እና እንቁላሏ ስደርስ እዛች ሳይት ፎር ፈርቲላይዜሽን ማለት ነው፣ እዛ ላይ ነው ጽንሱ የሚካሄደው። ስለዚህ ቲዩ ላይ ጽንሱ ከተፈጠረ በኋላ ከዛ መጥቶ ነው እንግዲህ የማህፀን ግድግዳ ላይ እድገቱን የሚቋጨው ማለት ነው። ስለዚህ እዚህ ጋር እዚህ ቲዩብ ላይ ይሄ ቲዩባል ፋክተር ላይ ይሄ ፋሎፒያን ቲዩብ ያልኳቸው ላይ ምንድነው የሚያስቸግረው ችግር ነው። ብዙ ጊዜ የዚህ ችግር ምንድነው መዘጋት ወይም ደግሞ ኦክሉዥን የሚባለው የዚህ ትቦ መደፈን መጥበብ ነው ችግር፣ ብዙ ችግሮች የሚያመጡት። የዚህ ትቦ እንግዲህ ለምንድነው የሚዘጋው? ያ ትቦ ለምንድነው የሚጠበው ሲባል በአብዛኛው በኢንፌክሽን ነው የሚመጣው። በተለይ የአባላዘር በሽታ የሴክሹዋሊ ትራንስሚትድ ኢንፌክሽኖች የቂጥኝ ጨብጥ ምናምን የሚባሉት ኢንፌክሽኖች ይህን ቲዩብ ብዙ ጊዜ ያጠቁታል። ያ ቲዩብ በሚጠቃበት ጊዜ ሙሉ በሙሉ እንዲዘጋጅ እንደገና ደግሞ ፓተንሲው የቀዳዳው በጣም እየጠበበ ሊመጣ ይችላል። ይሄ በመሆኑ እንግዲህ ጽንሱ ተፈጥሮ የወንድየው የዘር ፍሬና ሴቷ እንቁላል ከተገናኙ በኋላ እንኳን ወደ እድገቱን ወደሚቋጨው ወደ ማህፀን ግድግዳ ለመምጣት ያን ትቦ ማለት መቻል አለበት። ስለዚህ ትቦ ከተዘጋ የተጀመረው ጽንስ የመሞት ሂደት ነው የሚኖረው፣ ወይም ደግሞ እዛው ላይ እድገቱን ለመጀመር ይሞክራል። ግን ያኛው ትቦ በጣም በቂም አይደለም፣ ምቹም አይደለም። ስለዚህ ከማህፀን ውጪ የሚፈጠር ጽንስ ይሆናል። ይሄ ኤክቶፒክ ፕሬግነንሲ የሚባል አይነት ችግር ፕሬግነንሲ ሊፈጠር ይችላል ማለት ነው። ስለዚህ እንግዲህ ህክምና አለው። እንግዲህ የሚቻል ከሆነ ይሄ ኦኩሊዥኑ ሊጠረግ ይችላል፣ ፓተንሲው እንዲቀጥል ሊደረግ ይችላል ማለት ነው። ግን ደግሞ ሞስት ኢምፖርታንት ዋን ይሄ የአባላዘር በሽታዎችን በወቅቱ ማከም በጣም አስፈላጊ ነው ማለት ነው። በተለይ እንደዚህ አይነት መካንነት የሚመጣው ሁለት ሶስት ልጅ ከወለዱ በኋላ በተከታታይ ማርገዝ ሊቸገሩ ይችላሉ ማለት ነው። የአብዛኛዎቻችን ቤተሰቦች በዚህ የተጠቁ ናቸው። በተለይ ደግሞ ኤፒሶዱ በዚህ ኢንፌክሽን የሚያዙበት ይያዛሉ፣ ይድናሉ፣ ይያዛሉ፣ ይድናሉ፣ ይያዛሉ፣ ይድናሉ። ስለዚህ እየተያዙ እየዳኑ እየተያዙ እየዳኑ በሄዱ ቁጥር ትቦ የመዘጋት እድሉም በዛው ልክ እየጨመረ የሚመጣበት ሁኔታ ይኖራል ማለት ነው። ስለዚህ እንደዚህ አይነት ኢንፌክሽኖች ሲኖሩ ታይምሊ መታከም የዚህ ትቦ መዘጋት ሊቀንስ ይችልናል ማለት ነው። ሌላውና በዝቅተኛ ከሴቷ ጋር የሚያያዘው የማህፀን በር ጋር የተያዘ ፋክተር ነው። እንግዲህ የማህፀን በር መጥበብ፣ የማህፀን በር መኮስመን ወይም ደግሞ አትሬዣ የሚባለው እንግዲህ እንደነገርኳቸው የማህፀን በር ጤንነቱ የሚጠበቀው ከእንቁልጤ በሚለቀቀው የሴትነት ሆርሞን ነው። ስለዚህ እንቁልጤ ጤናማ ካልሆነች፣ እንቁልጤ በቂ የሆነ የሴትነት ሆርሞን ካለቀቀች የማህፀንና አጠቃላይ የብልት ጤንነት አይጠበቅም። ስለዚህ የማህፀን በር ጫፍ እዛ አካባቢ ያሉ ሴሎች እየኮመሸሹ እየኮመሸሹ እየሞቱ የማህፀን በር ሊጠብ ይችላል። ይሄ የማህፀን በር መጥበብ በቂ የሆኑ ስፐርም ለማለፍ ይዘጋል ማለት ነው። ስፐርም ደግሞ በቂ ካላለፈ እንቁላሏ እንኳ ሙሉ በሙሉ ጤንነት ተለቃ ቢሆንም የወንድ ዘር ካላገኘች አሁንም እርግዝና ይፈጠርም መካንነትም ኤክስፔክት ይደረጋል። የመጨረሻውና እንግዲህ መጥፎ የሚባለው በእንቁልጤ ውስጥ የሚኖረው የእንቁላል መጠን ማለቅ የኦቫሪያን ሪዘርቭ ሲያልቅ ማለት ነው። እንግዲህ እንዲያልቅ ኤክስፔክት እንደሚደረገው ቅድም እንደነገርኳቸው ከ45 ዓመት በኋላ ነው። ነገር ግን አንዳንዴ በተለያዩ ምክንያቶች ኢርሊ ሊፈጠር ይችላል ኢቭን ሊፈጠር ይችላል። በተለይ ከ35 ዓመት ጀምሮ በእንቁልጤ ውስጥ የሚኖረው የእንቁላል መጠን የማለቅ እድሉ በጣም ከፍተኛ። ስለዚህ እኛ ባለፈው በሰራሁት ቪዲዮ ዘ ጎልደን ኤጅ ፎር ፕሬግነንሲ ለማርገዝ ወርቃማ እድሜ ብዬ እኔ የማስበው ጥናቶችም የሚጠቁሙት ከ25 እስከ 35 ያለው እድሜ ነው። ከ18 እስከ 25 ያለው እድሜ እንግዲህ በደንብ የሴቷ የመራቢያ አካል የሚያድግበት የሚጎለብትበት ዝግጁ የሚሆንበት ሴቷም የምትማርበት ራሷን የምታውቅበት ውሳኔዎችን ለመወሰን
የምታስበት ጊዜ የምታገኝበት ስለሆነ ከ18 እስከ 25 ብዙ አይመከርም እንድትማር። ሴት ራሷ እንድትችል ነው የሚፈለገው። ከ25 እስከ 35 ግን እናት እንድትሆን ነው የሚጠበቀው። ተምራለች፣ ስራ አግኝታለች፣ ዘን እናት እንድትሆን እንጠብቃለን ማለት ነው። ከ35 በኋላ ትንሽ የእናትም የልጅም ጤንነት ብዙ የሚያወላዳ ስላልሆነ ቶሎ እንዲያረግዙ ይፈልጋል ማለት ነው። ስለዚህ የዛሬ ቪዲዮአችን ይህን ይመስላል። የፈለጋችሁትን ጥያቄ ልታስቀምጡለት ትችላላችሁ። እንግዲህ እኛ የአርቴ እንደዚህ ሚዲያ የሚታወቅበት ጥያቄ ካየ ወደ አሁኑ እዛው ላይ ይመልሳል። ጊዜ ካላገኘን ደግሞ እንዲህ ጠቅለል አድርገን የምን ቪዲዮ የምንሰራበት ሁኔታ ነው የሚኖረው። በተለያዩ ምክንያቶች እንግዲህ ቶሎ ቶሎ ቪዲዮዎችን አንለቅም። እንግዲህ የአንድም ችግር የሆነው የአማራ ክልል ውስጥ የኢንተርኔት አክሰስ የለም። እሱን ተከትሎ ሌሎች ፋክተሮች ይኖራሉ። ቶሎ ቶሎ ቪዲዮዎችን አንለቅም። ነገር ግን ከተጀመረ ጀምሮ አርቴ እንደዚህ ሚዲያ የምትሳሳለት ጉልበት የለም። በተቻለን አቅም እናንተን ለማስደሰት እየጣርን ያለ ነው። ነገር ግን በጥረታችን ልክ ግን ቪዲዮ ቻናል እድገት ይህን ያክል አስደሳች ነው ብለን አናምን። ስለዚህ የተወደዳችሁ የአርቴ እንደዚህ ሚዲያ ቤተሰቦች ስትጀምሩ ሁልጊዜ ላይክ አድርጋችሁ ብትጀምሩ የምታጡት ነገር የለም። ነገር ግን ይህን መረጃ እጅግ በጣም የሚያስፈልጋቸው በጭንቀት ውስጥ ያሉ ሰዎችን በተቻለ መጠን እንኳን ያሉበትን ሁኔታ ለማወቅ በእውቀት የተመሰረተ የጤና ውሳኔዎችን ለመወሰን በሕክምናቸው ውስጥ በኢንፎርምድ የሆነ በእውቀት ላይ የተመሰረተ ውሳኔ እንዲያሳርፉ ይሄ ቪዲዮ ስለሚጠቅማቸው ላይክ ባረጋችሁ ቁጥር ብዙ ሰዎች ላይ የመድረስ እድሉ ከፍተኛ ነው የሚሆነው። ሰብስክራይብ አድርጉት ይህን ቻናል ብለን እንጠይቃችኋለን። ሰናይ ጊዜ ይሁንላችሁ።